ሰላም ቤተሰቦች እንዴት ናችሁ? እንኳን በድጋሚ ወደዚህ ዩቲዩብ ቻናል በሰላም መጣችሁ። ሰው በዛሬው ቪዲዮ ላይ የምንመለከተው እንዴት ኦንላይን ላይ ገንዘብ ሜክ እናደርጋለን የሚለውን ነው። ያው ማሳያችሁ በጣም በቀላል ዌይ ነው ማለት እናንተ ምንም አሰሩም የሚሰራላችሁ ቻትጂፒቲ ወይም ደግሞ በኤአይ ታግዛችሁ ነው ማለት ነው። ሶ አሁን ዛሬ የሚያስፈልገን ሁለት አፕሊኬሽኖች ናቸው ወይም ደግሞ በኮምፒውተራችሁ ለምትጠቀሙ ወይም ደግሞ በኮምፒውተር ለምትሰሩ አፕወርክን በኮምፒውተራችሁም በስልካችሁ ማግኘት ስለምትችሉ እንደ አፕሊኬሽንም እንደ ዌብሳይትም ስለዚህ አፕወርክን እና ቻትጂፒቲ ወይም ደግሞ ማንኛውም ኤአይ አፕሊኬሽን ወይም ዌብሳይትን ተጠቅመን ነው የዛሬውን ገንዘባችን ሜክ የምናደርገው። በቃ ኦልሞስት የሶስት ደቂቃ ቢበዛ የሶስት ደቂቃ ስራ ነው የምንሰራው ማለት ነው። በዚህ 3 ደቂቃ ውስጥ ሜክ መኒ እንዴት እንደምናደርግ አሳያችኋለሁ፣ እንዴት ገንዘብ እንደምንሰራ አሳያችኋለሁ። አፕወርክ ላይ የተለያዩ ስራዎች ታገኛላችሁ፣ በጣም የተለያዩ ስራዎች ማለት ነው። በኤአይ ደግሞ የተለያዩ የሚገራርሙ ስራዎችን ደን ማድረግ ትችላላችሁ ወይም ደግሞ መጨረስ ትችላላችሁ ማለት ነው። ሶ አሁን እዚህ ጋር እንደምትመለከቱት ጆብ የሚለውን ክሊክ ልክ እንደገባችሁ አፕወርኬን ይመስላል ዳሽቦርዱ ምናምን ነገር ያው ከዛ በኋላ እንደገባችሁ እዚህ ጋር የተለያዩ ስራዎች ይመጣላችኋል ማለት ነው። የምትመለከቷቸው እንዳለ ስራዎች ናቸው። ሶ እናንተ ምንድነው የምታደርጉት? እዚህ ጋር ከእናንተ ስራ ጋር የምታውቁትን ነው የምትችሉትን ታደርጋላችሁ። ግን በዛሬው ቪዲዮ ላይ ለኤአይም እንዲመቸን አድርገን ስለሆነ እኔ ማድረገው ሙሉ ስቴፕ ብትከተሉ ገንዘብ ሜክ ማድረግ ትችላላችሁ። በትንሹ $5 $10 እንደዛ ነገር ማለት ነው። ሶ አሁን ምን እናደርጋለን? እዚህ ጋር ሰርች ጆብ የሚለው ላይ ብሎግ ራይቲንግ የሚለውን ብሎግ ራይቲንግ ብለን እንጽፋለን ማለት ነው። እኔ ያው ስለጻፍኩኝ ሂስትሪ ላይ ስለተቀመጠ ነው። ስለዚህ ብሎግ ራይቲንግ ጽፋላችሁ። ብሎግ ራይቲንግ ብላችሁ እንደምትመለከቱት 4469 ስራዎች ተለቀዋል ማለት ነው። እዚህ ፍሪላንስ መስሪያ ዌብሳይት ወይም ደግሞ አፕሊኬሽን ላይ ማለት ነው። ከ4000 በላይ ስራዎች ተለቀዋል ማለት ነው። ሶ እንደምትመለከቱት እዚህ ጋር ይሄ ከ7 ደቂቃ በፊት ነው፣ ይሄ ከ21 ደቂቃ በፊት ነው ምናምን። ስለዚህ እንደምትመለከቱት እነዚህ ሁሉ ስራ ናቸው ማለት ነው። ስለዚህ አሁን እንደምትመለከቱት ይሄኛውን ራይት ፎር ኤ ፕሮግራሚንግ ብሎግ ይላል። ስለዚህ ይሄን ክሊክ እናደርገዋለን። ስለዚህ ስራ ዲቴል አይተን ከዛ ወደ እንትኑ እንሄዳለን ማለት ነው። ሶ እንደምትመለከቱት በሰዓት ይህ ሰውዬ ከ$10 እስከ $40 ይከፍላል። በሰዓት ከ$10 እስከ $40 ድረስ ይከፍላችኋል ማለት ነው። ያው እንደምትመለከቱት እዚህ ጋር ደግሞ ይህ ስራ የሚፈለገው በ6 ወር ማለትም 6 ወር ሙሉ አብራችሁ ትሰራላችሁ ማለት ነው ከዚህ ሰውዬ ጋር እና በሰዓት $10 ማለት በጣም ፒስ ስራ ነው ማለት ነው። ወይም ደግሞ ከ10 እስከ $40 አስቡት። እና ይሄ ደግሞ ለኛ ለኢትዮጵያን ይሆናል ወይም ለምትሉ ሰዎች ደግሞ ስራው እንደምትመለከቱት እዚህ ጋር ወርልድ ዋይድ ነው ስራው። ሌላ ደግሞ በመቀጠል በአቬሌብል ኮንታክት ምናምን ከዚህ በፊት ስራ ሰርቷል ላይ ምናምን የሚለውን ቼክ እናደርጋለን ትክክለኛ ከፋይ እንደሆነ ለማወቅ። ስለዚህ እዚህ ጋር መተን ከ$10,000 እዚህ ጋር $10,000 ለዚህ በዚህ አፕሊኬሽን ወይ ደግሞ በዚህ ዌብሳይት ላይ ወጪ አድርጓል ማለት ነው። ሶ ወደ እንትኑ ስንሄድ ከ6 ደቂቃ በፊት ነው የተለቀቀው። ከዛ ምን እናደርጋለን? ይህ ሰውዬ ስለ ስራው የጻፈውን ዲቴል እናነባለን ማለት ነው። our blog is about programming ይላል። ስለዚህ ምን እናደርጋለን? አርቲክል ነው የፈለገው ሰውዬ ማለትም ብሎግ ራይቲንግ። ስለዚህ እንወጣና ከዚህ ቀጥታ ወዴት እንሄዳለን? አስክ ኤአይ ወይም ደግሞ እናንተ ስልካችሁ ላይ ዌብሳይታችሁ ላይ ያለው ኤአይ ጋር ወይም ደግሞ ቻትጂፒቲ ጋር ትሄዳላችሁ ማለት ነው። ከዛ ራይት ሚ 1000 ወርድ የሆነ ብሎግ ጻፍልኝ ትሉታላችሁ ኤአያችሁ ማለት ነው። ብሎግ አርቲክል ጻፍልኝ ትሉታላችሁ about ፕሮግራሚንግ ነው። ፕሮግራሚንግ ስለሱ ብቻ ነው እንዲጻፍለት የፈለገው። ስለዚህ እዚህ ጋር እንወጣና ሴንድ እንለዋለን ማለት ነው። እንደምትመለከቱት ይሄው 1000 ወርድ የያዘ ብሎግ አርቲክል እየጻፈልን ነው ማለት ነው በኤአይ እኛ ምንም ሳናደርግ ማለት ነው። ስለዚህ ይሄንን ጽፎልን ሲጨርስ ምን እናደርጋለን? በቀጥታ ከዚህ ላይ ኮፒ አድርገን ወደ ለሰውየው አፕላይ አድርገን ልክለታለን ማለት ነው። እንደምትመለከቱት በዚህ መንገድ እየጻፈን ነው ማለት ነው። እኛ ምንም የምንሰራው ምንም የምንደክመው ነገር የለም ማለት ነው። በኤአይ አማካኝነት ስራው ቀላል አድርጎልናል። ሶ ይሄ 1000 ቃል ጽፎ እስከሚጨርስ ድረስ
ያው ትንሽ እንታገሰዋለን ማለት ነው። ደቂቃ የሚበለው እንዲሁም ከዛ ከስራው በላይ ይሄ ነው ደቂቃ የሚበለው እሱ ጽፎ እስከሚጨርስ መታገስ ከሁለት ደቂቃ በላይ አይቆይም። አሁን እዚህ ጋር እንደምትመለከቱት ዋትስ ፕሮግራሚንግ የፕሮግራሚንግ ጥቅሙ ምንድነው? ስንት አይነት ፕሮግራሚንግ ላንጉጆች አሉ? ምናምን የሚለውን እሱን የዲቴል እየጻፈልን ነው። ስለ ጃቫ ስክሪፕት ምናምን የተለያየ እያንዳንዱን ነገር እየጻፈልን ነው ማለት ነው። ስለ ፓይተን ምናምን ስለዚህ እናንተ የምትፈልጉትን ስራ እንደዚህ በቀላሉ እሱ ጽፎ ስለሚስ ሌላ ነገር እኛ በዚህ በምታዩት መንገድ መስራት ትችላላችሁ ማለት ነው። ያው እንደምትመለከቱት ጽፎ እየጨረሰ ነው። አምስተኛው ሩቢ ላይ ደርሷል። ጃቫስክሪፕት ጨርሷል። ሲ ፕላስ ፕላስ ሰርቷል። እሺ አሪፍ እየሄደልን ነው ማለት ነው። ይሄው ኮንክሉዥን አሁን እየጨረሰ ነው። ስለዚህ አሁን ምን እናደርጋለን? ሰውየው ጋር ሄደን አፕላይ እናደርጋለን። አፕላይ ነው እንለዋለን። ኔትወርክ ትንሽ ከዛ ስለ ስራው ዲቴል እዚህ ጋር አለ። ከዛ ላይ ይኸው እዚህ ጋር እያንዳንዱ ነገር ተጽፎ ታገኙታላችሁ ማለት ነው። ይኸው እዚህ ጋር ዋጋ መጨመርና የምትፈልጉ ከሆነ እዚህ ጋር ይሄን ያህል ብር ምናምን ብላችሁ ትጨምራላችሁ። ከዛ ራሱ የተወሰነ ነው የሚቆርጥባችሁ። ለምሳሌ $5 ብትሉ አፕሊኬሽኑ 50 ሳንቲም ለራሱ ይቆርጣል ማለት ነው። ከቨር ሌተራችሁ ላይ ምናምን ትጽፋላችሁ መጻፍ ያለብን የምትፈልጉት አሁን። ስለዚህ ይኸው በምታዩት መንገድ እዚህ ጋር ጽፎ ጨርሶልናል ማለት ነው። ጽፎ ጨርሶልናል እንደምትመለከቱት። ሶ አሁን ወደ upwork እንገባና እንደምትመለከቱት ጽፎ ከጨረሰልን በኋላ እንደምትመለከቱት እዚህ ጋር ይሄው እዚህ ጋር ማለት ነው አፕላይ ነው የሚል አለ ማለት ነው። አፕላይ ነው የሚል አለ። አፕላይ ነው የሚለውን ክሊክ አድርጋችሁ ስራውን አፕላይ ማድረግ ትችላላችሁ። እንደምትመለከቱት ይኸው እዚህ ጋር $10 ሰራን ማለት ነው። $10 ሰርተናል ማለት ነው። በምክንያቱ በሰአት የተባለው በሰአት ያለን ሰውየው ከ10 እስከ $40 ነው። ያው $10 እንደሰራን እናስበው ማለት ነው። ከዛ አፕላይ ታደርጋላችሁ። ከዛ ላይ ይሄንን መታችሁ ኮፒ አድርጋችሁ ወደዚህ ፔስት ማድረግ ነው። እንደምታዩት በጣም ቀላል ስራ ነው። እንደዚህ ይሄ ብቻ ሳይሆን እዚህ ጋር እንደምትመለከቱት ወደ 4000 በላይ ከ4000 በላይ ማለት ነው 4469 ስራዎች አሉ። ስለዚህ ይሄ ሁሉ ስራ ስለሆነ እየመረጣችሁ እየገባችሁ እንትን ማድረግ ትችላላችሁ ማለት ነው። ፔጁን ወደ ጎን ፓስ እያደረጋችሁ ማየት ትችላላችሁ ማለት ነው። ሶ ይሄ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። በቀጣይ ስለ ፋይቨር እንዴት አካውንት ክሬት እንደምታደርጉና ምን ብትሰሩ ደግሞ በጣም ትርፋማ እንደምትሆኑ በፋይቨር ላይ መምረጥ ስላለባችሁ እዚህ ላይ መምረጥ አለባችሁ። ግን ብሎግ ራይቲንግ በጣም ቀላል ስለሆነ ብዬ ነው ያሳየኋችሁ። ምን አድርጋችሁ እንዴት ማወቅ እንዳለባችሁ ማወቅ ያለባችሁ ነገር እነግራችኋለሁ። እንዲሁም ደግሞ ስለ upwork ላይ ትክክለኛ ከፋይ እንዴት እንደምታውቁ ምናምን ትክክለኛ የሆነ ስራ ምናምን እንዴት እንደምታውቁ የሚያጭበረብሩ ሰዎች እንዳሉ ምናምን እሱን በቀጣይ ቪዲዮ ከፈለጋችሁ እሰራላችኋለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ዋሉ።